አሸባሪው ህወሓት ከፌዴራል መንግስት ጋር እንደ መደራደሪያ ያስቀመጣቸው ቅድመ ሁኔታዎችና መስፈርቶች ቡድኑ የሰላም አማራጭ አለመፈለጉን ማሳያ ነው ሲሉ የፖለቲካ ምሁራን ገለጹ። ችግሮችን በንግግር የመፍታት ልምድ የሌለው ህወሓት እንደ ወልቃይትና ራያ ያሉ አካባቢዎች ይመለሱልኝ ማለቱ ለሰላም ቅድሚያ ለመስጠት ያለመፈለጉ ማሳያ መሆኑ ተጠቁሟል። የፌዴራል መንግስትም ሆነ ህወሓት የሰላም ድርድሩን የፓርቲ ብቻ ከማድረግ ይልቅ ወደ ህዝቡና ሌሎች የማህበረሰብ አካላት አውርደው እንዲወያዩበት እድል ሊሰጡ እንደሚገባም ምሁራኑ አሳስቧል። ቢሌልኝ ባዩ ተጨማሪ ያለው። ህወሓት ለሰላማዊ ንግግሩ እንደ ቅድመ ሁኔታ የያዛቸው ጉዳዮች ቡድኑ ለንግግር በሩን የዘጋ ስለመሆኑ ማረጋገጫ ነው ሲሉ የፖለቲካ ምሁራን እየጠቆሙ ነው። የፌዴራል መንግስትና ህወሓት መካከል የሚደረገው ድርድር ሊሳካ አይችልም የሚሉት ፖለቲከኛው አቶ አንዳርጋቸው ጽጌ የሽብር ቡድኑ በታሪኩ በውይይትና በድርድር ችግሩን ፈቶ ባለማወቁ ነው ይላሉ። ወያኔዎች በታሪካቸው ከተመሰረቱ ጊዜ ጀምሮ ከየትኛውም ድርጅት ጋር በውይይትና በድርድር የፈቱት ችግር የላቸውም። ሁልጊዜ በበላይነት የሚቆጣጠሩት ነገር መፍጠር ነው የለመዱት ያለው። በዛ መንገድ ደግሞ ሄደው ያገኙት ውጤት የነሱን ጀግንነት፣ የነሱን ብልጥነት፣ የነሱን አዋቂነት ያረጋገጠ ነው ብለው ነው የሚያስቡት ያለው። ስለዚህ ከዛ ጊዜ ጀምሮ ያላቸው ታሪክ ይህን ነው የሚያሳየው ያለው። ስለዚህ ይህንን ጠቅላላ ባህሪያቸውን ስትመለከት እነዚህ ሰዎች ሲጀመር ገና በሰላማዊ ድርድር ችግር የመፍታት ባህል የላቸው። ከፍተኛ የበላይነት ተጠቅመው ከአማራ ክልል እንደ ወልቃይት አይነቱን እና ራያን የመሳሰሉ ቦታዎች በጉልበት ወደ ህገ መንግስት የሚለውን ተረት አቁምና በጉልበት ነው የወሰዱት ያሉ በጉልበት የወሰዱ ሰዎች ናቸው። እነዚህ ሰዎች ከዚህ ከፍተኛ በጉልበት ያገኙትን የበላይነት ዝቅ ወደሚያደርግ ድርድር ለመግባት ፈቃደኛ አይደሉም። እርግጠኛ ነው የኢትዮጵያ መንግስት እደራደራለሁ ሲል መሰረታዊ የሆኑ የሀገርና የህዝብ ጥቅም የሚጎዱ ነገሮችን በድርድር አሳልፌ እሰጣለሁ ብሎ አይደለም የሚሄዳል። ችግሮችን በሰላማዊ መንገድ ለመፍታት መሞከር ጥሩ ሆኖ ሳለን፣ ነገር ግን ጉዳዩን የሁለት ፓርቲዎች ብቻ አጀንዳ ማድረጉ ተገቢ አይደለም የሚሉት ደግሞ የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጸሐፊ ዶክተር ራሄል ባፌ ናቸው። ችግሩ የህዝብም ጭምር በመሆኑ ድርድሩ ላይ ተሳታፊ መሆን አለበት ሲሉ ዶክተር ራሄል ጠቁመዋል። ህዝብ እየጠየቀ ነው፣ የእኔ ጉዳይ ነው፣ ያገባኛል እያለ ነው። መሬት ላይም ስናየው የህዝብ ጉዳይ ነው ድርድሩ። የኢትዮጵያን ጉዳይ የኢትዮጵያን ጥቅም በሚመለከት ከሆነ የኢትዮጵያ ህዝብ ያገባዋል እና ህወሓትን እና ብልጽግናን በተመለከተ ግን የሚደራደሩ ከሆነ አግባብነት ያለው ገንቢ ጎን አለው ብዬ ወስዳለሁ። በዚህ አግባብ ደግሞ የትኛውም መንግስት ቢሆን እንኳን አንድ ፓርቲ ይቅርና በትግራይም በኩል አንድ ፓርቲ እየተደራደረ ነው፣ በኢትዮጵያም በኩል ብልጽግና ነው በዋናነት የትኛውንም ህዝብ ወይም የሀገሪቱን ክፍል መያዣ አድርገው መደራደር አይችሉም። ላይክ በማን ኮስት እነሱ ሊደራደሩ ቀኝ እጅ ሊይዙ ነው የሚያስቡት? የወልቃይት ህዝብ ደግሞ የራያም ህዝብ ቢሆን መያዣ ወይም መደራደሪያ ሊሆን አይችልም ለሁለቱም። ስለዚህ በመሀከላቸው ያለውን ነገር መፍታት ቢችሉ እንደ አንድ ፓርቲ ነበር ተከፋፍለው ችግር ውስጥ ገብተው ገፈቱ፣ ለኢትዮጵያ ህዝብም ተርፏል። አሁን በውስጣቸው ያለውን ችግር ቢፈቱ ነገር ግን ይሄ በመያዣነት የሚጫወቱበት ህዝብና ሀገር ሊኖር አይችልም። ህወሓት በአንድ በኩል እደራደራለሁ፣ በሌላ በኩል አሁንም ለሌላ ጦርነት ዝግጅት እያደረገ ነው የሚሉት አቶ አንዳርጋቸው ኢትዮጵያ ለጦርነት ዝግጁ ባልሆነችበት እስከ ደብረ ሲና ድረስ የመጡበት አይነት ስህተት አይደገምም ሲሉ የመንግስትን ጦር ዝግጁነት አረጋግጠዋል። ቡድኑ የመጨረሻ መፍትሄው በሰላማዊ መንገድ ችግሮችን በድርድር መፍታት ብቻ ነው ብለዋል። አንድ ኃይል ከአንድ ሌላ ኃይል ጋር በሚደራደርበት ሰዓት ላይ መመርመር ያለበት ነገር አለ። ይሄ የምደራደረው ኃይል ተፈጥሮ ምንድን ነው? ምን አይነት ነገር ለማግኘት የሚፈልግ ነው የሚል ጥያቄ አንስቶ ከመዘነው በኋላ የሚሳካና የማይሳካ ድርድር ነው የሚለው መደምደሚያ ላይ መድረስ አለበት። የፈለግከውን ያህል ስትቃዥ ብትውል በምንም አይነት መንገድ በዚህ መንገድ በስምምነትና በድርድር የሚያልቅ ነገር አይደለም። የወያኔ መሰረታዊ ባህሪ በምንም አይነት መንገድ ለእርቅና ስምምነት ድርድር የማያመች ነው። እየተዘጋጁ ያለውም አሁን ለእርቅ አይደለም፣ እየተዘጋጁ ያለው ለሌላ ጦርነት ነው። ነገር ግን አሁን እየተዘጋጁበት ያለው ጦርነት እንዳለፈው ጦርነት እንደማይሆን ለነሱ አስቀድሜ ልንገራቸው። ፕሮባብሊ መረጃ ላይኖራቸው ይችላል። በዛን ወቅት የመከላከያ ኃይሉ ኢትዮጵያ በአጠቃላይ ለጦርነት ዝግጁ ባልነበረችበት ሰዓት ላይ እስከ ደብረ ሲና ድረስ የመጡበት ሁኔታ
ፈጽሞ ሊፈጠር እንደማይችል መፍትሄው ድሩ ወደ ነበረው ነገር መመለስ ነው ሰላማዊ በሆነ መንገድ ጨርሶ ከዛ አካባቢ ህዝብ ጋራ በሰላም በመኖር ያ ሰፊ የሆነ መሬት ነው ያለው ይሄንን አንደርስታንድ አድርገው በጦርነት ማሸነፍ እንደማይችሉ አውቀው በሰላማዊ መንገድ በመንግስት የሚቀርብላቸው ማንኛውንም ነገር ተቀብለው ማቃለል ካልፈለጉ የትግራይ ህዝብ ትልቅ ችግር ውስጥ ነው የሚወድቀው። የህዝብን ፍላጎት የፌደራል መንግስትም ሆነ ህወሓት ሊያከብሩ ይገባል የሚሉት ደግሞ የፖለቲካ ፓርቲዎች ጋራ ምክር ቤት ዋና ጻፊ ዶክተር ራይል ባፌ ናቸው። የህዝብን መብት የህዝብን ስልጣን መንግስትም ህወሓትም ማክበር ይገባል። ሁለቱም ካከበሩና በቅንነት ከቀረቡ ችግሩን መፍታት ይችላሉ። ግባት ይኖረዋል ለብሔራዊ መግባባትም የሚሄዱበት መንገድ ፍትሃዊ ከሆነ አለዛ መፍቴ ከመሆን ይልቅ ወደ ግጭት ነው የሚያመራውና ጥንቃቄ ሊወሰድ ይገባል በያስባል በመንግስት በኩል ማየው ምንድነው ላይክ የሁለት ሀገር ድርድር የሚመስል ነገር አያለው የሁለት ሀገር ድርድር ሳይሆን መንግስት በሚያስተዳድርበት አገር ውስጥ ያለውን ክልል የሚያነጋግርበት መንገድ የውስጥ መሆን አለበት ከዚህ ይልቅ መንግስት ከፖለቲካ ፓርቲዎች ማካቶ ህዝብን ስለሚወክሉ ከብልጽግና ማርጎ ከተቃዋሚ ማርጎ ከመንግስት ተጠሪ ማርጎ መነጋገር ቢችል የተሻለ ይሆን ነበር ብዬ አስባለሁ። አሁን ቢዘገይም መንግስት የኢትዮጵያን ጥቅም በሚነካ ጉዳይና የህዝብን ጥቅም በሚነካ ጉዳይ እንደ አንድ ፓርቲ ኃላፊነት ወስዶ ከሚወስዳቸው አስቸጋሪና ግጭት ፈጣሪ ውሳኔዎች ቢጠነቀቅ የተሻለ ይሆናል ብዬ አስባለሁ። የቲፒኤልኤፍ የቅርብ አማካሪያቸው የሆኑት አሜሪካና አውሮፓውያንም ሐሳባቸውን ካላስቀየሯቸው በስተቀር ውጥረቱ አይፈታም የሚሉት አቶ አንዳርጋቸው የትግራይ ህዝብ ጥቂት አፋኝ የሆኑ ቡድኖችን በቃይ ብሎ ሊያምጽ ይገባል ሲሉም አሳስበዋል። የነጮቹ ተጽዕኖ ወደ ድርድር ያመጣቸው ከሆነ ቀድመ ሁኔታቸውን ሰርዘው አላቅም ምን ያህል ተጽዕኖ ማሳደር እንደሚችሉ ነጮቹ ምክንያቱም ከነሱ ጋር ነው አብዛኛው ሲሰሩ የነበረው ከነሱ ጋር ነው ሲመሳጠሩ የነበረው የትግራይ ህዝብ ተቅላላ ሁኔታውን መዝኖ ምልዝ በሚሊዮን የሚቆጠር ህዝብ በጣም ጥቂት ለሆኑ አፋኝና ዘራፊ ሆኑ ለሱም ጭምር የማይበጁ የፖለቲካ ሰዎች ሲልም የከፈለው መስዋዕትነት ይበቃዋል ያለው ይሄ በቃኝ ብሎ ማመጽ መቻል አለበት። ይሄንን እስካላደረገ ድረስ እንዴት አድርጎ እነዚህን ሰዎች በትግራይ ውስጥ ያሰለማይ ሁኔታ ማምጣት እንደሚቻል አላቅም።